የባህና መቀለ ዘመናዊ የገበያ ማዕከል ለማነጽ የተጀመረው እንቅስቃሴ በትግራይ አውዳሚ ጦርነት የደቀቀው ኢኮኖሚ ለማንሰራራት ትልቅ ድርሻ ስላለው ሊበረታታ ይገባል ሲሉ የትግራይ ኢንዱስትሪ ቢሮ ምክትል ኃላፊ አቶ መሐሪ ገብረ ሚካኤል ገለጹ። ይህን የገለጹት 2000 አባላት ለመያዝ አቅዶ 800 በላይ አባላት በማደራጀት በአንድ ወር ከ40 ሚሊዮን ብር በላይ መሰብሰባቸውንና ይህን ፈጣን እንቅስቃሴ በበለጠ ለማጠናከር ከአባላቱና ከፋይናንስ ተቋማት ከሁሉም የባለድርሻ አካላት ለመወያየት ባዘጋጀው መድረክ ሲሆን ከመንግስት ወደፊት ለሚሰሩ ስራዎችም አቅጣጫ አስቀምጠዋል። ነጋዴዎች ወይ አምራቾች ራሳቸው ተደራጅተው እንደዚህ ማህበር መሰርተው ደግሞ እንቅስቃሴ ሲያደርጉ ደግሞ ልማቱ ለማቀላጠፍ ለዳግም ግንባታም ትልቅ ሚና አለው። መደራጀት ራሱ አንድ የልምድ ልውውጥም ስለሚያስከትል፣ ሁለተኛ ደግሞ ያለውን አቅም ወደ አንድ የማምጣት ሂደት ስለሚፈጥር፣ ሶስተኛ ደግሞ ህብረተሰቡ በሚፈጠረው ማህበር እንደዚህ አይነት ማህበር ሲፈጠር ገበያ የሚያገኝበትን በተቀናጀ ይሆንለታል ማለት ነው። ስለዚህ በጦርነቱ ምክንያት እንደዚህ አይነት ካፒታል አሁን አኮሞዴት አድርጎ ወደዚህ ደረጃ ለማድረስ የሚደረገው እንቅስቃሴ እንደዚህ አይነት ማህበራት ትልቅ ሚና ስላላቸው ባናም በጣም አድርገን ነው የምናመሰግነው። ስለዚህ ለኢኮኖሚ ማነቃቃትም ቁልፍ ሚና አለው። የፋይናንስ ተጨማሪ አቅርቦት ይፈልጋሉ፣ የመሬት አቅርቦት ይፈልጋሉ፣ የተለያዩ የሙያ ድጋፎችም ስለሚፈልጉ ሁሉም ቢሮዎች እንደዚህ ያሉ ማህበራት እንዲጠናከሩን የተፈጠሩ እንዲጠናከሩ ያልተፈጠሩ ደግሞ እንዲፈጠሩ የማድረግና የማነቃቃት ስራ ቢያደርግ ጥሩ ነው የሚል ሀሳብ አለ። ባና መቀለ ከተቋቋመበት ወራት አንስቶ የተለያየ ማህበራዊ ኢኮኖሚ ችግር ላይ የወደቁ ዜጎችን ለማገዝ 600 ሺህ ማበርከቱን ያስታወሱት የማህበሩ ሊቀመንበር አቶ ናትናኤል ካሳ በቅርብ ቀናት 100 ሚሊዮን ለመሰብሰብ መታቀዱም እንዲሁም በሚሰራው ዘመናዊ ህንፃ ከ10 ሺህ በላይ ዜጎች የስራ ዕድል እንደሚፈጥሩም ተናግረዋል። ተሓለፈ 3-4 ዓመት ዝረአናዮ ናይ ኢኮኖሚ ክፍተት ዝቀርፍ ኣብ ሓፂር ግዜ ዝተዓፃፀፈ ልምዓት ክነምፅእ ካለፉት 2-3 ዓመታት ያየነው የኢኮኖሚ ድቀትና ውድመት ለመውጣት ይህን ችግር ለመፍታት በአጭር ጊዜ ፈጣን ልማት ለማረጋገጥ በሚል ወደ ተግባር ገብተን እንገኛለን። በአንድ ወር ብቻ 40 ሚሊዮን ለመሰብሰብ እና በማህበረ ኢኮኖሚያዊ ችግር የወደቁ ዜጎችን 600 ሺህ ብር ድጋፍ ማድረጋችን እያበሰርን፣ በትግራይ እስካሁን ዘመናዊ ሞል ስለሌለ እኛ በምንጀምረው ስራ ከውጭ ትላልቅ ግብይቶች የሚገቡበትና ትላልቅ ባለሀብቶች የሚስብ የቱሪዝም መስህብ በማድረግ የውጭ ምንዛሬ ምንጭ እንዲሆን ለአባሎቻችንና ለህዝባችን ኩራት በሚሆን መልኩ ዘመናዊ የገበያ ማዕከል ለመስራት በማቀድ ነው። ይህን እቅዳችን ተረድቶ መንግስት ትኩረት በመስጠት በአጭር ጊዜ ቦታ እንዲሰጠን እየጠየቅን ከህንፃ ስራ ጀምሮ የአስር ሺዎች ዜጎች የስራ ዕድል ለመፍጠርና ከአጠቃላይ ችግር ለመውጣት ሁሉም ባለድርሻ አካላት ከጎናችን እንዲሆኑ ጥሪ እናቀርባለን። የማህበሩ አመራር አባል ወጣት ሳሙኤል ገብረ እግዚአብሔርም ባና መቀለ የገበያ ማዕከል የቱሪዝምና ሁለገብ ደረጃ የጠበቀ መስህብ በሚሆን መልኩ እንደሚሰራም ገልጸዋል። ያሰብነው ይሄ ትልቅ የገበያ ማዕከል በአፍሪካ ደረጃም በዓለም ደረጃ ስታንዳርድ ያለውን ያሰብነው ይህ የገበያ ማዕከል የትግራይ ትውፊት፣ ባህል፣ ቅርስ የሚያሳይ ሆኖ እንዲሁም ለዓለም የሚያስተዋውቅ ለንግድ ብቻ ሳይሆን ለቱሪዝም ማዕከል ስበት እንዲሆን ነው ያሰብነው። ከነበርንበት ትልቅ የአውዳሚ ጦርነት ወጥተን ፊታችን ሙሉ በሙሉ ወደ ልማትን ማዘሩ እንደምንችል አቅም እንዳለን ለማሳየት መሬት ካገኘን ደግሞ በጣም በፍጥነት ካፒታላችን ከፍ ለማድረግ ከባንኮች ጋር የተሳሰርን ነው። ከባንኮች ጋር ከመንግስት ጋር ተሳስረን ካፒታላችን ከፍ ለማድረግ እያሰብን ነው። እንደ ባና መቀለ የመሰሉ ማህበራት ባለሀብቶች በማህበር በመደራጀት መንግስት ለማገዝ ከመሆኑ ባሻገር የትግራይ መልሶ ለማቋቋም የራሱ ማነቃቃት እንደሚፈጥር ወቅታዊ ያደርገዋል ያሉት የአንበሳና የወጋገን ባንክ ተወካይ ተሳታፊዎች በፋይናንስ በኩል አብሮ ለመስራት ዝግጁ መሆናቸውም ተናግረዋል። ካብቶም ኣብ ትግራይ ቅልጡፍ ተወዲቦም ለዓለ ኢንቨስትመንት ኣምስታፍ በትግራይ ውስጥ ተደራጅተው በፍጥነት ውጤታማና የላቀ ኢንቨስትመንት ከሰሩት አንዱ በመሆናቸው የባና መቀለ ማህበር ዓላማ ስኬት እስከ መጨረሻ ከጎናችሁ በመሆን ለመስራት የአንበሳ ባንክን ሙሉ ድጋፍ ከመስጠት አልፈን ቀጣይ ወደ የውጭ ምንዛሬ በሚያስፈልግም ጊዜ እስከ መጨረሻ አብረን እንደምንሰራ በባንካችን ስም ቃል ገባለሁ። አሁን ባናም በተመሳሳይ መልኩ ይህ ባንካችን ደንበኛ ሆነው በአጭር ጊዜ ውስጥ በሁለት ወር ሶስት ተቋቁሞ የተሻለ ደረጃ ላይ ደርሰው ይገኛሉ። ጥሩ ጥሩ የሆነ ፕሮጀክት ይዘው ነው የመጡትና ወጋገንም እንደ ባንክ ይህን እንደዚህ አይነት መሰል ፕሮጀክቶች ለማገዝ እንደ ካሁን በቀደም አሁንም በተሻለ መጡ እነሱ ጋር አብሮ ነው ለመሙቃ ዝግጁ መሆኑን ለመግለጽ እወዳለሁ። ቢዛ አጋጣሚ